የሀገር መከላከያ ሰራዊትና ሌሎች የጸጥታ ድርጅቶች በጋራ አሸባሪውን የህወሓት ቡድን ድባቅ እየመቱት ይገኛሉ። ሰራዊቱ ሰላምን ለማምጣትና ኢትዮጵያን አጽንቶ ለማቆየት አሸባሪውን በየግንባሩ እየተፋለመው ነው። የወልቂጤ ከተማ ሴቶች ደሙን ለሚሰጠን ደማችንን እንሰጣለን በሚል መርህ ደማቸውን ለግሰዋል። እዚች ጋር ለጀግናው ለመከላከያ ሰራዊታችን እንደውም ነፍሱን ለእኛ መስዋዕትነት አድርጎ እዛ ግንባር እየተፋለመ ላለው ለመከላከያ ሰራዊታችን በደስታና በክብር ደማችንን ለነሱ እየለገስን እንገኛለን። አሁን ያለበት ደረጃ በጣም ደስ የሚል ነው። ለእኛ ሰላም እንድንሆን እየተፋለመን ላለ ጁንታዎችን ለማጥፋት ሴቶች በተቻለን አቅም ለመከላከያ ሰራዊት ድጋፍ እያደረግን እንገኛለን። ብችል ሄጄ ብዋጋ ያው ግንባር ላይ ብሆን ደስ ይለኛል። ልጆች እናት ስለሆንኩኝ ግን ያው ያንን ማድረግ ስለማልችል ያው መጥፎ ጊዜ ነው ብዬ ነው ለኔ ማሰበው። በጉራጌ ዞን በወልቂጤ ከተማ የሚኖሩ ሴቶች በስንቅ ዝግጅት እየተሳተፉ እንደሚገኙ ገልጸው ሌት በቁር ቀን ባህሩን ለሚዋደቀው ሰራዊታችን ደም መለገሳችንን አናቋርጥም ሲሉ ገልጸዋል። በግሌ እኔ እስካሁን ድረስ በማንኛውም ነገር በመዋጮም ይሁን ለሰራዊቱ ቀለብ በማዘጋጀትም ስንቅ እያዘጋጀ ነው እስካሁንም ድረስ ያለ ነው። ለወደፊቱም ቢሆን ማንኛውም ነገር በሱ በሚመጣ ነገር ዝግጁ ነኝ ማለት ነው። እንስቶቹ ደም ከመለገስና ስንቅ ከመላክ ባለፈም በግንባር ለመዝመት ዝግጁ መሆናቸውን ተናግረዋል። በደቡብ ክልል ጤና ቢሮ የብሔራዊ ደም ባንክ አገልግሎት ባለሙያው አባይን ኻሊል እንደገለጹት ለሀገር መከላከያ ሰራዊቱ ደም ለመለገስ የሚመጣው ህብረተሰብ ቁጥሩ እየጨመረ ነው። አንዳንድ ሰዎችም በተለያየ ምክንያት ደም መለገስ አትችሉም ሲባሉ ደም ሳንሰጣ እንሄድም የሚሉ አሉ ብለዋል። ሀገር መከላከያ ለደረቱን ለጥይት እየሰጠ ደሜን ካልሰጠው እያለ ህዝቡ እንኳን አትችሉም ብለን ስንከለክል በግድ ያው ካልለገስን በማለት እየለገሱ ይገኛሉ። በጉራጌ ዞን በአመት 350 ዩኒት ደም እንሰበስባለን ተብሎ 6 ወር ሳይሞላ እቅዱን አልፏል። ደም መስጠት ባህል እየሆነ መጥቷል ይላሉ በጉራጌ ዞን ጤና መምሪያ የህክምና አገልግሎት አስተባባሪ አየኖ በሪሁን። በአመቱ 3500 ደም እንሰበስባለን ብለን አስበን በአሁኑ በ6 ወር ብቻ ከእቅዳችን በላይ ነው ደም የሰበሰብነው። ስለዚህ ህብረተሰቡ ደም መስጠትን ባህል አድርጎታል። ድሮ ደም መስጠት በጣም ይቸገር ነበር። እንዲህ አይነት ተጽዕኖ ይፈጠራል፣ ጤና ላይ ችግር ይመጣል፣ ኢቭን ለቤተሰብ ሁሉ አይሰጥም ነበር እና አሁን ደም መስጠት ባህል አድርጎታል። ከፍተኛ ደም ለጋሽ ቢኖርም የደም ማሰባሰቢያ ባንክ ባለመኖሩ በምንፈልገው መልኩ እንዳንሰራ ችግር ሆኖብናል ሲሉም አየነው በሪሁን ተናግረዋል። አሸባሪው ህወሓትን እስከ መጨረሻው ለመቅበር ሴቶች ከስንቅ ዝግጅት ጀምሮ በግንባር በመዝመት ጀብዱ እየሰሩ ይገኛሉ።